ሰላም ወዳጆች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጣናል። በዛሬው ትምህርታችን ጥቂት ጓደኞች ያላችሁ ሰዎች አውነተኛ ባህሪያት ይያልን እንማማራለን። በተለይ እድሜያችን ከፍ ያለ ሲሄድ አዳዲስ ጓደኞች ማፍራት በጣም ቀላል አይደለም። እድሜያችን እየጨመረ ሲሄድ በዙሪያችን ያሉ የልብ ጓደኞቻችን ቁጥር እየተመናመነ እንደሚሄድ አብዛኞቻችን የምንነውና ብዙዎቻችን የገጠመን ሁኔታ ነው። ነገር ግን በዙሪያችን ያሉ ሰዎች ቁጥር መብዛትና ማነስ ከደስታችን ጋር በቀጥታ የሚያገናኘው ነገር የለም። ምክንያቱም አንዳንድ ጊዜ በሰዎች ተከበን እንኳን ብቸኝነት ሊሰማን ይችላል። ስለዚህ ሁልጊዜም ጓደኝነትን ስናስብ ከብዛት ይልቅ ጥራት ትልቁን ስራ እንደሚሰራ ልንረዳ ይገባል። ስለዚህ ስለ ጓደኝነት ይሄን ያህል ከተባባልን ደግሞ ጥቂት ጓደኞች ያላቸው ሰዎች እውነተኛ ባህሪያቸው ምን እንደሚመስል እንመልከት። አንደኛ፣ ለጥልቅ ቁርኝት ቦታ ይሰጣሉ። ጥቂት ጓደኞች ያላቸው ሰዎች ጓደኞቻቸው ለሚፈጥሩባቸው ስሜቶች ሁልጊዜም ቅድሚያ ይሰጣሉ። ከነሱ ጋር ላላቸው ቅርርብ የተለየ ቦታ አላቸው። ሁልጊዜም ትርጉም ያላቸው ንግግሮች ማድረግ ይመርጣሉ። ፌክ ወይም ደግሞ አስመሳይ ጓደኝነት ውስጥ መግባት በፍጹም አያስቡም፣ አይፈልጉም። ከማይመስሏቸው ሰዎች ጋር ለመቆየት ትዕግስትም ጊዜም የላቸውም። ይህን ከዚህ በተጨማሪ እነዚህ ሰዎች የልቤ የሚሏቸውን ጓደኞቻቸውን እንደ ቤተሰቦቻቸው አባል ይመለከታሉ። ሁለተኛውና በጣም የሚታወቁበት ነገራቸው ደግሞ ምንድን ነው? ነገሮችን የማጤን ችሎታ አላቸው። ጥቂት ጓደኞች ያላቸው ሰዎች በተፈጥሯቸው ሌሎች ሰዎች የማይታዩቸውን ነገሮች የማየትና በጥልቀት የማሰላሰል ችሎታ የታደሉ ናቸው። ጓደኞቻቸውና በዙሪያቸው ያሉ ሰዎች የሚናገሯቸው ነገሮች ሁልጊዜም በጥንቃቄ ያዳምጣሉ፣ ይመረምራሉ። እርዳታቸውን እንደሚፈልጉ ከገባቸው የእርዳታ እጃቸውን ይዘረጋሉ። እነዚህ ሰዎች ብዙ ከማውራት ይልቅ ብዙ መስማትን ሁልጊዜም ምርጫቸው ያደርጋሉ። ብዙ ሰው በተሰበሰቡባቸው ቦታዎች ላይ ሲገኙ ደግሞ ፈንጠር ብሎ ነገሮችን መታዘብ ደግሞ ሌላው የሚታወቁበት ነገራቸው ነው። ሶስተኛው፣ ዋጋቸውን በሚገባ ይረዳሉ። ዋጋን በሚገባ መረዳት ራስን ከመቀበልና ራስን ከማወቅ የሚመነጭ በጣም ድንቅ ኳሊቲ ነው። እነዚህ ሰዎች ለራሳቸው ጥሩ ስሜት እንዲሰማቸው የማንንም ማረጋገጫ አይጠብቁም። ሰው በዙሪያቸው ያሉ ሰዎች ቁጥር ማነስ በፍጹም አያሳስባቸውም ማለት ነው። የሚያረካቸውንና ደስታ የሚሰጣቸውን ነገር በሚገባ ለይተው ያውቃሉ። በሰዎች እጅ ጥምዘዛ ሐሳባቸውን በቀላሉ ወዲና ወዲያ ያያሉ። ይህን ባቻ ግፊትና በማህበረሰብ ተጽዕኖ በቀላሉ የሚወድቁ አይነት ሰዎች አይደሉ። አራተኛው፣ ለራሳቸው በቂ እንደሆኑ ያምናሉ። ጥቂት ጓደኞች ያላቸው ሰዎች ላይ በጋራ ከሚንጸባረቁ ባህሪያት አንዱ ይሄ ነው። በህይወት የሚገጥሟቸውን ፈተናዎች በተቻላቸው መጠን በግላቸው መፍትሄ ለመፈለግ ሁልጊዜም ጥረት ያደርጋሉ። ስሜታቸውን ለሰዎች ይፋ ከማድረጋቸው በፊት በሚገባ ውስጣቸውን ለማዳመጥ ይሞክራሉ። ነገር ግን ደግሞ ይሄ ቁጥብነታቸው አንዳንድ ጊዜ ዋጋ ሊያስከፍላቸው ይችላል። አምስተኛው፣ የሰዎችን ትኩረት አይፈልጉም። እነዚህ ሰዎች በፍጹም የትኩረት ማዕከል መሆን አይፈልጉም። ሁልጊዜም ራሳቸውን ከመጋረጃው በስተጀርባ ማድረግን ይመርጣሉ። ነገር ግን ይሄ ባህሪያቸው ደግሞ በስራ ወይም ደግሞ በፕሮፌሽናቸው ላይ በሚገባቸው ልክ ወደፊት እንዳይሄዱ እንቅፋት ይሆንባቸዋል። ይህን ከዚህ በተጨማሪ በጣም ብዙና በጣም ጥሩ የሚባሉ ሀሳቦች እያሏቸው የሚያስቧቸውን ነገሮች አውጥቶ ባለመናገራቸው ምክንያት ብቻ አንዳንድ ጉዳዮች በማይገባቸው ሰዎች እጅ እንዲወድቁና ወዳልተፈለገ አቅጣጫ እንዲሄዱ ምክንያት ሲሆኑ እንመለከታለን። አንዳንዴም ሙሉ በሙሉ ራሳቸው ለሰራቸው ስራዎች ሳይቀር ተገቢውን ክሬዲት ሳያገኙ ወይም ደግሞ ተገቢውን ምስጋና፣ ተገቢውን አድናቆት ሳያገኙ ሊታለፉ ይችላሉ። የመጨረሻው፣ ብቻቸውን ለሚያሳልፉት ጊዜ ደስተኛ ናቸው። ጥቂት ጓደኞች ያላቸው ሰዎች ከሌሎች ጋር የሚያሳልፉትን ጊዜና ብቻቸውን የሚሆኑበትን ሰዓት በማመጣጠን በጣም የተካኑ ናቸው። ከራሳቸው ጋር የሚያሳልፉትን ጊዜ ኃይላቸውን ለማደስና ውስጣቸውን ለማዳመጥ ሁልጊዜ የሚጠቀሙበታል። ለብቻ መሆን ደግሞ በጥልቀት የማሰብንና የፈጠራ ችሎታ እንደሚያሳድግ ብዙ ጥናቶች ይጠቁማሉ። ስለዚህ ጥቂት ጓደኞች ያላቸው ሰዎች ብቻቸውን ለሚሆኑባቸው ጊዜያት ደስተኞች ናቸው ማለት ነው።